የጠቅላይ ሚኒስትር አብይ አህመድ መንግስት በኮሮና ምክንያት ያራዘመው ምርጫ አሁን ለማካሄድ ፍላጎት አሳይቷል። የተቃዋሚ ፓርቲ አመራሮችን ግማሹን ወደ ወህኒ ጠራርጎ ከከተተ በኋላ ሌሎች በወከባ ካስፈራረ በኋላ ምርጫውን በብቸኝነት አሸንፋለሁ የሚል አሳሰብ ይዞ ነው ሲሉ የኦሮሞ ሊሂቃን ተናግሯል። የፖለቲካ ተንታኞቹ አሁን ምርጫ ማድረግ እንችላለን የሚለው አባባል የኦሮሞ ህዝብን ከፖለቲካ ስልጣን የማግለል አላማን ያነገበ ነው ብለዋል። ክብርት ኃይ ላይ ተጨማሪ አላት። የጠቅላይ ሚኒስትር አብይ አህመድ መንግስት የሐሰት ተውኔት በመፈብረክ የአገሪቱ ከባድ ሚዛን የሆኑ ፖለቲከኞችን በጠቅላላ ጠራርጎ እስር ቤት ከወረወረ በኋላ የስልጣን ጉዞዬን የሚያደናቅፈኝ አይኖርም ብሎ በማመኑ ነው አሁን ምርጫ ማድረግ ይቻላል የሚል ግጥምና ዜማ ይዞ ብቅ ማለቱን የኦኤምኤን የፖለቲካ ተንታኞች ቦሩ በራቃና አቶ ደረጀ ሐዋዝ ገልጿል። ሁሉንም ነገር ከመንገድ ዞር ካደረጉ በኋላ በተለይ ከባድ ሚዛን ተወዳዳሪዎችን በሐሰት ወንጀለው ካሰሯቸውና ውጭ ቀሩ የሚባሉትንም ካዳከሙና ሁሉም አቅም አሁን በእጃቸው መሆኑን ካረጋገጡ በኋላ አሁን ኮቪድ-19 ቀርቶ የፈለገው ነገር ቢመጣ አያስተጓጉለንም፣ ምርጫውን ማካሄድ እንችላለን የሚል መልእክት ጀመሩ ማለት ነው። ይህንን ነው አሁን ዛሬ የጤና ሚኒስትሯ የምትሰጠው። እንግዲህ አሁን የጤና ሚኒስቴርም የሚሰጠውን ትዕዛዝ ነው እንጂ የሚናገረው በትክክል በጤና ላይ በምርመራ ላይ በምርምር ላይ የተመሰረተ መግለጫ ሳይሆን እየተነገረ ያለው የፖለቲካ ዓላማውን ገቢራዊ ለማድረግ ያለመ መግለጫ ነው ብዬ የምወስደው ማለት ነው የጤና ሚኒስትሯን መግለጫ። አምባገነኑ የአብይ አህመድ መንግስት የኦነግና የኦፌኮ አመራሮችን በሙሉ ካሰረና ያልታሰሩትንም አዋክቦ ካሸበረ በኋላ ነው አሁን ስለ ምርጫ ማውራት የጀመረው ይላሉ። የደፈጣ ምርጫ ነው ብለው ደፈጣ ማለት በወታደራዊ አነጋገር ጠላት ባላሰበበት እና በተደናገረበት ወይ ሌላ ችግር ባለበት ገጠመኝ ጥቃት ማድረስ ማለት ነው። እና ይሄ እነ ዲሞክራቲክ ወይ አምቡሽ የሆነ ምርጫ ነው። ይሄ ተለማማጅ ዲክቴተር ለሁለት ዓመት በደንብ ያሰበበት ነገር ነው። ከጀርባው ያሉት ሰዎች አብረው በደንብ የወጠኑት ነው። ትልቅ ዓላማ ያለው ነገር ነው ይሄ። ምክንያቱም በዓለም አቀፍ ደረጃ የተወሰኑ ስሞች ነበሩት የአብይ መንግስት። አሁን በምርጫ አማካይነት ለጀትማይዝ ማድረግ ይፈልጋል ይህንን አሁን እሱ የያዘውን ግሩፕ። በአጠቃላይ የጠቅላይ ሚኒስትር አብይ መንግስት በህዝብ ላይ ያለውን ንቀትና ይሉኝታ ቢስነት የሚያሳይ መንገድ እየተከተለ መሆኑንና የኢትዮጵያ ብሔር ብሔረሰቦችና ህዝቦች በተለይም የዚህ ጥቃት ዋና ኢላማ የሆኑት የኦሮሞና የደቡብ ህዝቦች መብታቸውን ለማስጠበቅ ሊታገሉ እንደሚገባ የፖለቲካ ተንታኞቹ ገልጸዋል።